እንዴት ናችሁ? ሰላም ናችሁ? አቤኔዘር ነኝ ከኢትዮ ጊታር። ዛሬ የምናየው ዘፈን የዘሪቱ ከበደ ያው ዘሪቱን ይዘናታል ሰሞኑን። ዘሪቱ በጣም ጎበዝ አርቲስት ስለሆነች ነው እና ማለት ነው። የዘሪቱ ከበደ ፍቅር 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 የሚል ዘፈን አላት። ከውጭ ሰዎች ጋር ነው የዘፈነችው ይህንን። ዘሪቱ ከበደ ዞላ ማሊክ የሚባል አለ፣ ኤክስ ዞላ ማሊክ ነው የሚባል እና ስኮት ክሪፔን ክሪፓይን እና የሚባል ሰው ያለ ይቅርታ ሚስ ፕሮናውንስ ካደረኩት እና እያየ ከሆነ ማለት ነው። እና ዘሪቱ ዞላ እና ይሄ ስኮት የሚባለው ሰውዬ ደስ የሚል ዘፈን ሰርተዋል እና ደግሞ በጣም ቀላል ነው ለመጫወት። ስለዚህ እሱን አሳያቸዋለሁ ማለት ነው። እና አራት ኮርድ ነው የመጀመሪያው። አራት ኮርድ እነዚህ ኢዚ ኮርዶች ናቸው የሚባሉት። እና ይህንን ቢግነር ከሆናችሁ መጫወት ትችላላችሁ ይህንን ዘፈን ማለት ነው። እንዴት እንደሆነ አሳያቸዋለሁ ማለት ነው። ግን ዘፈኑ መናገር የሚፈልገው ነገር ዘፈኑ የእንትን አይደለም፣ የጊታር ዘፈን አይደለም፣ የፒያኖ ዘፈን ነው። ስለዚህ ትንሽ ሊቀየርባቸው ይችላሉ። ያው በጊታር ኢንተርፕሬት ሳደርገው እንደዚህ ነው የመጣው ኮርዱ። እሱ ለመናገር ብዬ ነው እና እንጀምር ማለት ነው። የመጀመሪያ ኮርድ ጂ ሜጀር፣ ጂ ሜጀር። እነዚህን ኢዚ ኮርዶች ናቸው። እነዚህን የማታውቁ ከሆነ ለብቻው ኢዚ ኢሴንሻል የሚል ኮርድ እንድታዩ እንፈልገዋለ። ሄዳችሁ ቼክ ማድረግ ትችላላችሁ። አድቫንስድ ወይም ኢንተርሚዲየት ከሆናችሁ አያስፈልጋችሁም፣ ግን ሌሎቻችሁ ከታች ሊንክ አደርግላችኋለሁ ወይም ደግሞ ቀጥታ እያያችሁ ከሆነ እዚህ ጋር ካርድ አመጣለሁ ያት ማለት ነው። እሺ፣ የመጀመሪያ ኮርድ ጂ ሜጀር፣ ጂ ጂ። እንደዚህ ይሄኛው ሶስተኛ ላይ ይሄኛው ሁለተኛ ላይ ያው ፍሬት ነው የማወራው። ይሄ ሶስት ይሄ ሁለት ይሄ ሁለት ከዛ እነዚህ ደግሞ ለሁለት ይዛሉ ማለት ነው። እነዚህ ጂ ሜጀር ይሄ ቀላቀ ጂ ሜጀር ማለት። ሁለተኛው ዲ ሜጀር አያሱ ይሄ ከዲ ስትሪንግ ወደ ታች ነው እንትን እያደረኩ ያለሁት ስትረም እያደረኩ ያለሁት። ይሄኛውን በዚህ ሸፍነዋለሁ ማለት ነው፣ ምክንያቱም እዚህ ውስጥ አናስገባትም። የዲ ሜጀር ኮርድ ላይ እንዳለ ይህንን አለ የምትጫወቱት። ይህንን ለሁለት ይዛችሁ ወይም ሚውት አድርጋችሁ እነዚህን አራቱ ብቻ ነው። ይሄ ዲ ሜጀር ኮርድ ይባላል ማለት ነው። ሌላኛው ቢ ማይነር ነው። ቢ ማይነር ያው ባር ኮርድ ነው፣ ግን ያው ኢሴንሻል ውስጥ አለ። ይህንን ማወቅ አለባችሁ። የፈለገ ቢሆን ቢ ማይነርን ኦፕን ኮርድ አድርጋችሁ መጫወት ስለማስችሉ ይሄውን እንደዚህ ነው ቢ ማይነር ማለት ነው። ከዛ መጨረሻው ኤ ኤ እንደዚህ ማለት ትችላላችሁ። እንደዚህ ሶስት እንደዚህ ይዛችሁ እዚህ ሁለተኛ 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 እንደዚህ ሶስት ይዛችሁ ከዚህ ከኤ ጀምሮ ከኤ ስትሪንግ ጀምሮ ወደ ታች ማለት ነው ማለት ትችላላችሁ ማለት ነው መጫወት። እኔ ግን የሚመስለኝ እንደዚህ ነው የለመድኩት ስለሆነ ማለት ነው እና ዘፈኑ እንደዚህ ነው ዘፈኑ። ይሄ የመጀመሪያ ላይ ማለት ነው። የሆነች ፓርት አለች እሷ የምዘፍንበት ለብቻ፣ እሱን አሳያቸዋለሁ። ግን የመጀመሪያው ኮርድ እንደዚህ ነው፣ ጂ ዲ ቢ ማይነር ግን ስትጀምሩ ዘፈኑ ሲጀምር ማለት ነው ሶፍትሊ ነው የምታደርጉት። አሪፍ ነው አይደል? እስካሁን ድረስ ጥያቄ የላችሁ? ምክንያቱም ቀላል ጂ ዲ ቢ ማይነር እና ኤ ስለሆነ ማለት ነው። እና የሆነ ፓርት አለ እኔ ኖሪ ኖሪ ምናምን ነገር እያለች የሚዘፍኑት አለ እና እሱ ላይ ይቀየራል ማለት ነው። እና ዘሴም ኮርዶችን ነው የምንጫወተው፣ ግን ይሄ ቦታ እንቀይራቸዋለን እንትናቸው ማለት ነው አጀማመራቸው ምናምን ነገር ማለት ይቀየራል። የመጀመሪያው
di narco alla di asagiccia cosa b minor cosa b minor cosa f sharp minor ታላችሁ ማለት ነው f sharp ማለት ያው b minor ተባላ ከዛ ኤን ወደ ላይ እንዳለ ተወስዱስና ማልጣታችሁ ታነሳላችሁ ማለት ነው ፈቅ እንዴት ነው እሷ ለትንሽ ፓርት ነው እንደዚህ የምትለው ይሄ ካቃታችሁ ያኛው ብቻ በራሱ ይሄኛው ብቻ ነው ጫውት ይችላልችሁ ከብታችኋላ ግን ሌላኛው እንደዚህ ነው በቃ ይሄ ዲ ኤ ቢ ማይነር ኤፍ ሻርፕ ማይነር ይሄን መስላ ማለት ቀላል ነው ያው መጀመሪያ ላይ ይሄን ተጽፋላችሁ እንደውም ይሄኛው ሞስት በጣም በቃ 90% የሚሆነው ዘፈኑ እንደዚህ ነው ይሄ ጂ ዲ ቢ ማይነር እና ኤ ማለት ከዛ ያው ሳይ የምትልበት እኔም ኖሪ ምናን እንዳገኘው ሳምቲንግ የምትልበት ዲ ኤ ሜጀር ቢ ማይነር ኤን ኤፍ ሻርፕ ከተሰራ ሻር እና እንግዲህ ታረጋላችሁ ማለት ነው። የዛይቱና የዞላና የስኮት ዘፈን ይሄንን ይመስላል ማለት ነው። ቀላል ነው ፕራክቲስ አድርጉት። ያው ለምንም ነገር ፕራክቲስ ማድረግ አለባችሁ። ስለዚህ ያሁኑ ሳምንት መጽሐፍ እንድታነቡ መፈልገው ማለት ነው ኢት ዛት ፍሮግ የሚል እንቁራሪቱን ብላው ማለት ነው። እንቁራሪቱን ኢት ዛት ፍሮግ የሚለ እንትን አለ ዘፈልል ነበር መጽሐፍ ማለት ነው ኢት ዳት ፍሮክ እዚህ ጋር አድርግላቸዋለሁ በእንትና ብራያን ትሬስ ይባላል እንትኑ ኦተሩ ሄዳችሁ እንትን በቴሌግራም ላይ መጽሐፉን አድርግላቸዋለሁ ሄዳችሁ ዳውንሎድ ማለት እና በስልካችሁ ወይም በታብሌት ካላችሁ በእሱ ማንበብ ትችላላችሁ ማለት ነው ወይም በኮምፒውተራችሁ ማየት ትችላላችሁ እና እሱን ሄዳችሁ ዳውንሎድ አድርጉ የቴሌግራም ሊንኩ ማለት ነው የቴሌግራም ቻናሉ እዛ ላይ እንትን ሰብስክራይብ ታደርጉ አሪፍ ነው ምክንያቱም መጽሐፎችን ምናምን ነገር ኤክስክሉሲቭ ኮንቴንት ታገኛላችሁ ማለት ነው ከዛ @ኢትዮጊታር ነው የኢንስታግራሙ @ኢትዮ.ጊታር ነው የፌስቡክ ደግሞ /ኢትዮጊታር ነው ማለት ነው ሄዳችሁ አስተያየታችሁን ጥቆማችሁን አድርሱኝ ማለት ነው እንዲሰራላችሁ የምትፈልጉት ዘፈን ምናምን ነገር ካለ ሄዳችሁ ቼክ ማድረግ ትችላላችሁ መጽሐፍ ትችላላችሁ ከታች ይህን ይመስላል እንግዲህ አመሰግናለሁ ቻው